ሰላም ውድ የቻናሌ ተከታታዮች፣ ዛሬ በጣም አሪፍ ነገር ነው ይዤላችሁ መጣሁት። ሰብስክራይብ እያደረጋችሁ አሁኑኑ እንድትገቡ ጠይቃለሁ። በጣም እርካሽ የሆነውና በጣም ምርጥ የሆነውን የሳምሰንግ ምርጥ የሆነውን ስልክ እነግራችኋለሁኝ። ዋጋው ስንት ነው በኢትዮጵያ የሚለውን ሁሉንም ነገር እነግራችኋለሁ። አብራችሁን ቆዩ። እሺ፣ ልክ እንደዚህ ጋር ስክሪን ላይ እንደምታዩት በጣም የሚያማምር ሞዴል አለው። ሞዴል መጨረሻ ላይ እነግራችኋለሁኝ። ኢንፎርሜሽኑ ስነግራችሁ ካሜራው የፊት ካሜራ ሁለት ካሜራ ነው ያለው፣ 16 ሜጋፒክስ እና ፕላስ 5 ሜጋፒክስ ሬር ካሜራ ያለው ሲሆን የፍሮንት ወይም የሰልፊው ደግሞ 16 ሜጋፒክስ ፍሮንት ካሜራ ያለው ሲሆን ራሙ ደግሞ 4 ጂቢ ነው። ስቶሬጁ 64 ጂቢ 4000 ሚሊ አምፒር ያለው ባትሪ ያለው ሲሆን ፕራይሱ ደግሞ 8400 ብር ነው። በጣም ርካሽ ነው። በጣም እንደምትወዱት ተስፋ አደርጋለሁኝ። ዋጋውን ሳምሰንግ A30S ይባላል።